بسم الله الرحمن الرحيم አዱ አምላክ አሜን እንደምን ዋላችሁ እንደምን ሰነበታችሁ እግዚአብሔር ምሕረቱ ብዙ የሆነ ቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን አሜን የትምህርታችን ተከታታይ ርዕስ ምስጢረ ስጋዊ የሚል ነው እግዚአብሔርን አጋዥ አድርገን የሶስተኛውን ቀን ትምህርታችንን እንጀምራለን ወደ ትምህርቱ ከመግባታችን በፊት እንጸልያለን ሁሉንም ምትይዝ ሁሉንም ምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግናለን አሜን ስለ ረድኤት ስለ በረከት ስለ ምሕረት ስለማይነገር ስጦታ ጌታ ሆይ ተመስገን አሜን በቸርነት ጊዜውን ሰዓቱን በመንፈስ ቅዱስ ባርክ አሜን ጸጋ በመካከላችን ይፍሰስ አሜን ሰላም ጀመረን እስክንፈጽም ጥበቃ በዙሪያችን ማዳን ምህረት በመካከላችን ትሁንልን አሜን በአንዱ ልጅህ በጌታችን በኢየሱስ ክርስቶስ በርሱ ያለ ክብር ስላንተ ይገባሃል አሜን ከርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለም አሜን እግዚአብሔር ይመስገን ምስጢረ ስጋዌ ማለት የክርስቶስ ሰው የመሆኑ ምስጢር ወይም ሰው የመሆን ምስጢር ማለት ነው። ምስጢር መባሉ የመጀመሪያው አስደናቂ ትንታኔ ስለሆነ ነው ብለናል። ሁለተኛው በአይምሮ ምርምር የማንደርስበት በእምነት ግን አሜን ብለን የምንቀበለው ስለሆነ ነው። ምስጢረ ስጋዌን ስናጠና ከምናያቸው ክፍሎች የመጀመሪያው ክርስቶስ ለምን ሰው ሆነ የሚል ነው። ክርስቶስ ለምን ሰው ሆነ? በዚህ ርዕስ ውስጥ ሶስት ነገሮችን ማየት ያስፈልገናል። የመጀመሪያው የሰው ተፈጥሮ ነው። ሁለተኛው የሰው ውድቀት ነው። ሶስተኛው የእግዚአብሔር የማዳን እቅድ ነው። ክርስቶስ ለምን ሰው ሆነ በሚል ርዕስ ውስጥ ሶስት ነገሮችን ማየት ያስፈልገናል። የመጀመሪያው የሰው ተፈጥሮ ነው። ሁለተኛው የሰው ምንድነው? ውድቀት ነው። ሶስተኛ የእግዚአብሔር የማዳን እቅድ ነው። የሰው ተፈጥሮ እጅግ አስደናቂ ነው። የሰው ልጅ ራሱን በማየትም ስለ እግዚአብሔር መረዳት ይችላል። ተፈጥሮን አሻግሮ በማየትም ስለ እግዚአብሔር መረዳት ይችላል። ለምን ስንል ተፈጥሮ በራሱ የነገረ መለኮት ትምህርት ቤት ነው። ተፈጥሮ በራሱ የነገረ መለኮት ትምህርት ቤት ነው። ለዚህ ነው ሊቃውንቱ እግዚአብሔር በፍጥረቱ ለፍጥረቱ ይናገራል የሚሉት። እግዚአብሔር በፍጥረቱ ለማን ይናገራል? ለፍጥረቱ ይናገራል። ተፈጥሮ ስለ እግዚአብሔር የሚናገረው በዝምታ ድምጽ ነው። ከቃላት በላይ ዝምታ ድምጽ አለው። ሰማይን ስንመለከተው እኔ በራሴ ወደ ዓለም አልመጣሁም ይለናል። የዓለም ሰሶ እንደቆመ ስናስብም ቃል ያቆመኝ ፍጥረት ነኝ ብሎ ራሱ ይናገራል። እግዚአብሔር ምክንያት ካልሆነ በስተቀር ተፈጥሮ መቀበል አንችልም። ስለዚህ ተፈጥሮን ለመቀበል እግዚአብሔርን መቀበል ያስፈልጋል። ተፈጥሮ ከምክንያት ውጭ ነው የምናገኘው። ሰማይ ያለ ምሰሶ ሲቆም ከምክንያት ውጭ ነው። ምድር በውሃ ላይ ስትጸና ከምክንያት ምንድነው? ውጭ ነው። ምክንያቱ ግን እግዚአብሔር ነው።
لراساچننا لتفطرو اغزابيهر فطاري كالادرجن بما يقوار طياقي بما بارا انقوقلش است نورالن زاري ترغاغتاچو يمتمارو منچاچو اغزابيهر موهن سلاوقاچو منچي اغزابيهر ايدلم بلو يمياتسبو ምንጫቸውን ለማግኘት በበረሃ ላይ መሬት እየቆፈሩ ነው ያሉት አጥም እየፈለጉ ነው ያሉት ምክንያቱም የሰው ልጅ ከየት መጣው የሚለው ትልቅ ጥያቄው ነው ከየት መጣው የሚለውን ጥያቄ ሊመልስ የሚችል እግዚአብሔር ብቻ ነው ብዙ ሀብት ያላቸው ብዙ ጥበብ ያላቸው በዓለም የተከበሩ ሰዎች በዚህ ሰዓት ላይ በአፋር በረሃ ውስጥ ነው ያሉት እየቆፈሩ ነው ያሉት ያገኙት የመጀመሪያ ግኝት የሁለተኛ ግኝት አላረካቸውም አሁንም እየቆፈሩ ነው ያሉት ከየት መጣው የሚለውን ጥማት የሚያረካው ሀ እግዚአብሔር ብቻ ነው አንዳንድ መልሶችን ያገኛሉ መልሱ በራሱ ጥያቄ ሆነባቸዋል ከእግዚአብሔር ውጪ ሆነ መልስ የጨውሃ እንደመጠጣት ነው መልሶ ያስጠማል ሰውን በተፈጥሮ ውስጥ ስናየው እግዚአብሔር ግርማ ካልሆነ በስተቀር የመጨረሻው ደካማ ፍጡር ነው እንዲያስተዳድረው የተሰጡት ፍጥረታት በሙሉ ከአቅሙ በላይ ናቸው ነገር ግን ከኃይል ስልጣን ይበልጣል ሰማይ ከሰው አቅም አንጻር በጣም ትልቅ ነው ምድር ከሰው አቅም አንጻር በጣም ትልቅ ናት ተራሮች በጣም ትልቅ ናቸው ለሰው አቅም እስከ ዛሬ ድረስ አይተናቸው የማናቃቸው እንደው ባያሉ ትንኞች ህልውናውን አጠራጣሪ ያደርጉታል የምድር ጉዞውን ሊገቱት ይችላሉ ሰው ግን በዚህ ሁሉ በሚያሸንፉት ነገሮች ውስጥ ባሸናፊነት የሚኖረው እግዚአብሔር ግርማው ስለሆነ ነው። እግዚአብሔር ይመስገን። የሚያጠቁንና ለሞት የሚያበቁን ነገሮች ባይን እንኳን የማይታዩ ነገሮች ናቸው። የማይጨበጡ ነገሮች ተጨባጭ ውድቀትን ሲያመጡና ያለ አወገኖቼ የሰው ልጅ በአደጋ ዓለም ውስጥ በደህንነት ተከልሎ የሚኖር ፍጡር ነው። ልብ አድርጉ። በዝግመት አይደለም የተወለዳችሁት። በዝግመትም አትሞቱም። መወለድም መሞትም የቅጽበት ጉዳይ ነው። መወለድና መሞት የቅጽበት ጉዳይ ከሆነ መግቢያና መውጫችን ቅጽበታዊ ከሆነ በእያንዳንዱ ሰከንድ ከሞት አመለጠን እዚህ ደረስን ወገኖቼ እናንተ ስለ መኖርያው ነው የምትጨነቁት የሚደንቀው መኖራችሁ ነው ባራዊ መንደሩት በሰላም መኖራችሁ በጣም ይገርማል ወገኖቼ በጣም ይገርማል ሞት የሚባለው ነገር ሄደን ምናገኘው አይደለም ሞት የሚባለው ነገር ጎረቤት ሲጣላን የሚመጣብን ነገር አይደለም ሞት ተሸክመን ምን ዞረው ነው ሞትን ተሸክመን በህይወት سنኖር ግን ይሄ እግዚአብሔር ጥበቃ እግዚአብሔር ይመስገን ዘበኞች ሁሉ የታጠቁ ሰራዊቶች ሁሉ የሚታይ ጠላትን እንጂ ሞትን አይመልሱ ትልልቅ ቤቶችን ብቻ እንዳይመስላችሁ የቤተ መንግስት ደጃፎችን ሞት ይከፍታቸዋል አይተን የማናቀውን ቤት ይሄ ግቢ ምን አይነት ቤት አለው የምንለው ይሄ ቤተ መንግስት እንዴት ያሉ ቤቶች አሉት የምንለው ሞት ይከፍታዋል ሞት በተራዊት አይመለስ ሞት ሳይንኳኳ ይገባል ስለዚህ ሞትን ተሸክመን በህይወት የምንኖረው እግዚአብሔር የህይወት ከለላ ስለሆነ እያንዳንዱ ቀን ካልደነቃችሁ መኖራችሁ ካልደነቃችሁ
እምትመኙአቸው እሴቶቻችሁ በመቶ እጥፍ ቢጨመሩላችሁ አይደንቋችሁም። የሚደንቀው ዛሬ ጠዋት ለእኔ የእድሜ ኮንትራት መራዘሙ ነው። ወገኖቼ የምንኖረው መኖር መብታችን ስለሆነ አይደለም። የምንኖረው እናት አባቶቻችን አያቶቻችን 70 እና 80 100 ዓመት ስለኖሩ እኛም የነሱ ልጆች ስለሆንን እንደዛ ስለምንኖር አይደለም። መኖር የእግዚአብሔር ስጦታ ነው። መኖር የእግዚአብሔር ስጦታ የሚመስለን ትንሽ ስንያዝ ነው። በሰላም ቀን ነው እድሜ በአመት የሚቆጠረው ልደት በአመት የሚከበረው። በጭንቅ ቀን ግን ልደት በየለቱ ይከበራል። በጨለማ ቀኖች ልደት በየሰዓቱ ይከበራል። የሚከብደው መኖር ነው፣ መኖሪያው አይደለም። የሚበልጠውን መኖርን ከያዛችሁ መኖሪያ ሊሰጣችሁ እሱ ባለ በጀት ነው። እግዚአብሔር ይመስገን። የሚያስፈልገን ነገር አስቀድሞ ነው የተፈጠረው። አስፈላጊዎቹ እኛ ደግሞ በመጨረሻ ነው የተፈጠርነው። ስለዚህ ከባዱ ነገር በናፍቆት እግዚአብሔር እንኳን የጠበቀው የመጨረሻው ቀን ፍጡር ሰው ነው። ለሰው የሚያስፈልገው አስቀድሞ ተዘጋጅቷል። ስለተጨነቃችሁ የምታቀርቡት አንዳች ነገር የለም። ጭንቀት የማራቅም የማቅረብም አቅም የለው። ጭንቀት ግን ለመጣው ችግር ወለድ እንድትከፍሉ ያደርጋችኋል። በወለድ መክፈልና በዋጋው መክፈል ልዩነት አለው። በዓለም ላይ ችግሮች ከባድ አይደሉም፣ ወለዱ ነው ከባድ የሚያደርጋቸው ጭንቀቱ። ችግራችሁ ያለ ጭንቀት በጣም ቀላል ነው። እግዚአብሔር ችግራችሁን ተቆጣጥሮታል። ብትፈተኑም በአቅማችሁ ነው። እግዚአብሔር ይመስገን። አሜን። የሰው ተፈጥሮ በጣም ድንቅ ነው ወገኖቼ፣ በጣም ድንቅ ነው። ይሄ ርዕስ ዛሬ የምንጨርሰው አይደለም፣ የምናረጅበት ርዕስ ነው። እስከምንሞት ድረስ ስለተሸከመው ተፈጥሮ የማንገነዘበው ነገር አለ። አንድ ሰው በእግዚአብሔር ታምናለህ አሉት። አራት ጣት ፈጥሮ አውራ ጣትን በፈጠረ በእግዚአብሔር አምናለሁ አለ። ምክንያቱም አውራ ጣት አራቱ አይዙ ጥበበኛ እጅን የሰራ እግዚአብሔር ይመስገን። ዝም ብላችሁ ተፈጥሯችሁን ተመልከቱ። ስለ ቅንድባችሁ እንኳ እግዚአብሔርን እስቲ ያመስግኑ። ዶፍ እየወረደ ልብሳችሁ መላገላችሁ እየረጠበ አይናችሁ ውስጥ ግን ውሃ ይገባ። እግዚአብሔር ቅንድብ የሚባል በረንዳ ስላዘጋጀ ነው። ዛሬ እሱም በሌላ ቀየረ ነው። ችግሩ ደግሞ አሉ በረንዳው ከፈረሰ እንደገና አይሰራም። አይሰራም። በየጠዋቱ መስራት በጣም ከባድ ነው። ከባድ ነው። እንደዚህ አድርጎ ነው የተጠበበብን። ስሙ ይባረክ። እሱ አግሉ እናንተ የምትጨምሩት ምንድነው ወገኖቼ? ትልቁ ውበት እኮ የተሰጠንን መቀበል ነው። የተሰጣችሁን ካልተቀበላችሁት ማን ይወዳችኋል? ራሳችሁ የጠላችሁትን ማንነት ማን ይቀበለዋል? ስለዚህ ከነ ጥቁረቴ እኔ ውብ ነኝ ማለት አለብን። እኔ ጥቁር ነኝ ግን ውብ ነኝ አለ ሰለሞን። ከእግዚአብሔር የተቀበላችሁት ምን አንካሳ ነገር አለ? ከእግዚአብሔር የተቀበልነው ምን መጥፎ ነገር አለ? ከእጁ የምንቀበለው ሁሉ መልካም ነው፣ መልካም ነው። አንዳንድ የውበት ወጪዎቻችንን ለድሆች ብናውላቸው ጥሩ ነው። ምክንያቱም ከእግዚአብሔር በላይ ራሳችንን ማሳመር ስለማንችል። ወገኖቼ የሰው ልጅ ትክክለኛ ውበቱ ስነ ምግባር ነው። መንፈሳዊ ብቻ እንዳይመስላችሁ ስነ ምግባር አካላዊ ውበትም ያላብሳል።
ቅን ሰውን ስታዩ ፊቱ ላይ ያላችሁ መልኩ ቅንነት ለቆዳችን የሚሰጠው መልክ አለ። ፍቅር ለፊታችን የሚያጎናጽፈው ብርሃን አለ። ትልቁ መዋቢያ ስነ ምግባር ነው። ስሙ ይባረክ። አዎ አንድ ያገራችን ቅን ምን ለመሰላችሁ በጣም አደነቅኩ ተመልክቼ የሰውን ስራ አይቼ የሚል በጣም አደነቅኩ ተመልክቼ የሰውን ስራ አይቼ የሰውን ስራ ሰሙ ነው የሰውን ስራ የሰውን መበጀት የሰውን መፈጠር አይቼ በሰው አፈጣጠር ተደነቅኩ ማለት ነው። አዎ የሰውን ስራ ሰው ሸክላ ነው፣ ግን ሰው ደግሞ አስደናቂ ፍጡር ነው። ለዚህ ነው ነብዩ ግሩምና ድንቅ ሆኜ ተፈጥሬ ያለውና አመሰግናለሁ አለ። ሰው ግሩም ብቻ አይደለም፣ ሰው ድንቅም ነው። ግሩም ማለት ምን ማለት ነው? እኛ ግሩም የሚል ቃል ብዙ ጊዜ ውብ ድንቅ ለማለት ነው የምንጠቀምበት አይደለ? ግሩም ማለት ተፈሪ ማለት ነው። ግርማዊ ሲባል ተፈሪ ማለት ነው። ሰው ግሩም ነው፣ ተፈሪ ነው። በማን ፊት? በፍጥረት ፊት። ሰው ድንቅ ነው። በማን ፊት? በራሱ ፊት። ዝም ብላችሁ ተመልከቱ። ልጃችሁን እስቲ ዘርጉት። አሻራችሁ ከሌላው አይመሳሰልም። እናንተ ኮፒ የላችሁም፣ እናንተ ኦሪጂናል ናችሁ። ልጆቻችሁ እናንተን መተካት በፍጹም አይችሉም። እናንተ ናችሁ። ዝም ብላችሁ ተመልከቱ። ፊት የምታህል ሜዳ 7 ቢሊዮን ህዝብ የተለያየ መልክ ነው የተጎናጸፈባት። ፊትን በምታህል ሜዳ ላይ ለሰባት ቢሊዮን ህዝብ የተለያየ መልክ የሰጠ እግዚአብሔር ድንቅ ነው። እቺ ሜዳ ለሰዓሊያን ብትሰጥ ስንት ላይ ሲደርሱ መድገም ይጀምራሉ። እግዚአብሔር ድንቅ አድርጎ ነው የፈጠረ። አየሩ ሲገባ፣ ምግቡ ሲገባ፣ እነኚህ የሚጣሉ ነገሮች በአንድ መስመር ሲያልፉ ትራፊኩ ማን ነው? እግዚአብሔር ነው። ገና ምግቡ ምላሳችን ላይ ሲቀመጥ ያንን ምግብ የሚፈጭ አሲድ ጨጓራ ያመነጫል። ምግቡ ሳይደርስ ወፍጮ ተዘጋጅቷል። እንደዚህ አድርጎ የሰራ ምን አይነት ድንቅ አምላክ ነው! ስለማሽተት እስቲ አድንቁ ወገኖቼ፣ ስለመስማት እስቲ አድንቁ ወገኖቼ። እግዚአብሔር ድንቅ አድርጎ ፈጥሮናል። ድንቅ አድርጎ ፈጥሮናል። ሰው በራሱ ፊት ድንቅ ነው። ሰው በተፈጥሮ ፊት ምንድን ነው? ግሩም ነው። የሰው ልጅ ከድካሙ ሊያርፍ ገና ሰርክ ሲጀምር ፀሐይ መጥለቅ ትጀምራለች። ለምን? ልዑሉ ወደ ቤት ገብቷል። ልዑሉ ማረፍ አለበት። ፀሐይ ትጨልማለች። ጨርሶ እንዳይደነግጥ ደግሞ የራስጌ መብራት፣ ጨረቃና ከዋክብት ፍንጥቅጥቅ ይላሉ። ልዑሉ ገና ከእንቅልፉ ሊነሳ ሲል፣ ንጉሱ ከቤተ መንግስት ሊወጣ ሲል፣ ያ የሰራዊቱ ሙዚቀኛ እንደሚለማመድ ድምፅ እንደሚያሰማ ሰው ከእንቅልፉ ሊነቃ ሲል ወፎች ዝማሬ ይጀምራሉ። የእግዜር ሰራዊቶች ሌሊቱን ሲፋንኑ ያደሩ አራዊት ሁሉ ወደ ጫካ ይገባሉ። ለምን? ልዑሉ ተነስቷል። በፊቱ እንዴት ይቆማሉ? ሰው በፀሐይ ፊት ግሩም ነው። ሰው በጨረቃ ፊት ግሩም ነው። ሰው በአራዊት ፊት ግሩም ነው። ሰው በአእዋፋት ፊት ግሩም ነው። ሰው መሆን እኛ የመረጥነው ሳይሆን የተመረጠልን እድል ነው። ስለ ሰው ተፈጥሮ ስናጠና ሰው ከራሱ ለራሱ አይደለም። ሰው ከራሱ ለራሱ አይደለም። መጽሐፍ ቅዱስ ሁሉ ከእርሱ ሁሉ በእርሱ ሁሉ ለእርሱ ይላል። ሁሉ ከእርሱ ማለት
የነገሮች ሁሉ መነሻው ጥንስሱ ማን ነው? እግዚአብሔር ነው። ሁሉ በእርሱ ማለት ደግሞ የነገሮች ሁሉ መከናወን የትመት መገኘት አንድ ብሎ ዘመን መቁጠር በማን ነው? በእግዚአብሔር ነው። ሁሉ ለእርሱ የዚህ ሁሉ አድናቆትና መገረም ምስጋናው ለማን ነው? ለእርሱ ነው። ሁሉ ከርሱ ሁሉ በርሱ ሁሉ ለርሱ ነው። ሰው የሚስተው ሁሉ ከኔ ሁሉ በኔ ሁሉ ለኔ ሲል ነው። ይሄ የሰው ትልቅ ምንድነው? ውድቀት ነው። የሰው ልጅ መጽሐፍ ቅዱስና ማህበራዊ ገለጻ ወይም ማህበረሰባዊ ሰባዊ ገለጻ የተለያየ ትርጉም ይሰጣል። ስለዚህ የሰው ልጅ ትክክለኛ ማብራሪያ ያለው ማን ጋ ነው ስንል መጽሐፍ ቅዱስ ውስጥ ነው። አንድን ዕቃ ስትገዙ ስለዚያ ዕቃ ምንነት አጠቃቀም የሚገልጽ ምን አለ? አብሮት ማብራሪያ አለ። ያ ማብራሪያ ሱቅ ውስጥ አይደለም የተሰራው። ያ ማብራሪያ ነጋዴዎች አይደለም የጻፉት። የሰራው ምንጩ ነው። የሰራን ጌታ ህይወትን እንዴት እንደምንጠቀም ማብራሪያ አድርጎ መጽሐፍ ቅዱስ ሰጥቷል። ህይወት ያለ መጽሐፍ ቅዱስ ማብራሪያ የሌላት ስሪት ናት። ልንጠቀማት አንችልም። ያለ እግዚአብሔር ግራ ገብቷችሁ ከሆነ እግዚአብሔር ይመስገን። እግዚአብሔርን ይዛችሁ ደግሞ ግራ ተጋብታችሁ ከሆነ ያላችሁን ያሳውቃችሁ። አዎ ስለ ሰው ማህበራዊ ገለጻዎች አሉ። ሰው ማለት እሱ አይደለም። ስለ ሰው ሊናገር የሚችል ማን ብቻ ነው? እግዚአብሔር ብቻ ነው። ክብር ለስሙ ይሁን። እግዚአብሔር አምላክ ሰውን ወደዚህ ዓለም ሲያመጣው እንደ ዜጋ እንዲኖር ሳይሆን እንደ መንፈሳዊ እንዲኖር ነው። ስለዚህ በዚህ ዓለም ላይ እንደ ሰው አይደለም መኖር ያለብን፣ እንደ መንፈሳዊ ነው መኖር ያለብን። ሰው ግን እንደ መንፈሳዊ እንኳ መኖር ካልቻለ እንደ ሰውም መኖር እየጠፋው ይመጣል። እግዚአብሔር ከፍ ባለ ደረጃ ነው እኛን የፈጠረን። ከፍ ባለ ደረጃ። የሰው ውድቀት ማለት ምን ማለት ነው? ከታሰበለት ደረጃ መውረድ ነው። እግዚአብሔር ይህንን የሰውን ልጅ ከመላእክት አልቆ ፈጥሮታል። የሰው ልጅ እግዚአብሔር ከመላእክት አልቆ ፈጥሮታል። ከመላእክት ጋር የምንመሳሰልበት ነገር አለ። ምን ይመስላችኋል? የመጀመሪያው በነጻነት መፈጠራችን ነው። ሰውና መላእክት በነጻነት ተፈጥረዋል። ሁለተኛ መንፈሳዊ ፍላጎት ያለን መሆናችን ያመሳስለናል። ከመላእክት ግን ልዩ የሚያደርገን ነገር አለ። መላእክት ረቂቃን ናቸው፣ እኛ ግን ረቂቅም ግዙፍም ነን። ስለዚህ በአፈጣጠራችን የሁለት ዓለም ወራሽ ነን። እግዚአብሔር ይመስገን። መላእክት የሰማይ ምንድን ናቸው? ወራሽ ናቸው። እኛ ግን የሰማይም የምድርም ወራሽ ነን። የሁለት ዓለም ባለቤት ነው ሰው ማለት። የሁለት ዓለም ባለቤት ነው። መላእክት በአፈጣጠራቸው የማይሞቱ ናቸው። ሰው ግን ከኃጢአት በኋላ ይሞታል። ምክንያቱም እግዚአብሔር ሰውን ሲፈጥረው ሕያው ሆኖ እንዲኖር ነበረ። ሞተ ሥጋም የመጣው ከኃጢአት በኋላ ነው። መላእክት አንድ ጊዜ ተፈጥረው አብቅተዋል። ሰው ግን በመራባት ይቀጥላል። የመላእክት ዓለም አንድ ጊዜ ነው የተፈተነው። ሰው ግን በዘመኑ ሁሉ ይፈተናል።
ملائكت بود ابو جيزي اكزيابهير ملاكون يلادناتشو هلالم سو بود ابو جيزي كن اكزيابهير سوهن يلادناليا اكزيابهير مسكن ملائكت ملكامن نتاتشو يفتنم ينيا ملكامن نتلن يفتنال يتاقل انو منا فكرو يتاقل انو شرن نتم منا درقو يا ملائكة قدسنا تشو عادقم سوكنا بمياتك قدسنا وسطنا منورو بما ايرادات وسطنا منيالفو ملائكة بكزيابير ملك تفترو يسو لجقنا بكزيابير ملك تفترو بكزيابير مسكن لزينو بكبرنا بمسقانا زوجة كللهو يلان كملايت تكيف أصلاً نسكو لمن ملايت ما يموتون عشو سوغنة مواشنو سلذي سوغن تفترو سنعيو جيابير كملايت تلك اندا كبرو اندا رالت مفتي اندا زيقا جلت يقوانات بكرستوز سو مهونو ثمن الردو عندو نقرهنو ملايت ببدل ملايت عالهونم سو بيورك جن سو هونوال زي عبير مسجن بزي عالم لاي بزي عالم لاي يالو فترة يما جمرو سو نو خلت تنياو جن لسو يتفترو نو بزي عالم لاي يالو فتور يما جمرو مان نو سو نو خلت تنياو لسو من يالنو يتفترو نو ዛሬ እየተራቆትንለት ያለ ነው ለኛ በተፈጠረው ነገር ነው ወገኖቼ ወርቅ በጣታችን ወርቅ ባንገታችን በማድረጋችን አይደለም ምን ኮራው መኩራት ያለበት ግን በስላሴ አምሳል በተፈጠረው አካል ላይ በማረጉ ወርቁ ነበር ኩራት ቦታ ተለዋውጣል ለምን ይመስላችኋል ሰው እግዚአብሔር ጋር ካልመጣ ዋጋው ነው ያቀም ሰው እግዚአብሔር ጋር ካልመጣ ትክክለኛ ዋጋው ነው ያውቅም ወገኖቼ ክብሩአንን ንዑዳንን ብፁዓንን ይሄንን ክብር ግን ምን ረዳው እግዚአብሔር ጋር ስንመጣ ነው የሰው ልጅ በፍጥረቱ የመጀመሪያ ምክንያታዊ ነው ምክንያታዊ ነው ምን ማለት ነው ለሚያደርገው ነገር እውነታዊ መነሻ ይፈልጋል ምክንያታዊ ነው ይጠይቃል ለምን ይላል ይሄ ምክንያታዊ ተፈጥሮ ነው ሰውን ፈላስፋ የሚያደርገው ይሄ ምክንያታዊ ተፈጥሮ ነው ሰውን ወደ እውነት አሰሳ ውስጥ የሚከተው እግዚአብሔርን እስክታገኙ ድረስ ፈላጊ ናችሁ ፍለጋ የሚያቆመው እውነተኛውን አምላክ እስክታገኙ ነው ማረፍ ማለት ፍለጋ መጨረስ ማለት ነው መጨረስ ማለት ነው ፍለጋ የሚያልቀው እግዚአብሔር ሲገኝ ነው በዚህ ዓለም ላይ ብዙ ሀቆች አሉ። የፍልስፍና ሀቅ አለ፣ የታሪክ ሀቅ አለ፣ የሂሳብ ሀቅ አለ፣ የኢኮኖሚክስ ሀቅ አለ፣ ብዙ ሀቆች አሉ በዓለም ላይ። አንድ የሚያድን ሀቅ አለ፣ እሱ እግዚአብሔር ነው። አንድ የሚያሳርፈው እውነት አለ፣ እሱ እግዚአብሔር ነው። እውነት እግዚአብሔር ነው ስንል እውነቶች ሁሉ እግዚአብሔር አይደለም። እግዚአብሔር ልዩ እውነት ነው። ለዩነት ነው ሁለት ሰዎችን አገጣጥመን የምናወጣው እውነት አለ ያ እውነት ማለት አይደለም እግዚአብሔር እግዚአብሔር ህይወት የሚሰጠው እውነት ነው አንዳንድ እውነቶች ይበለጠ ያደቁናል ያከስሙናል የሚያለመልም እውነት እግዚአብሔር ብቻ ነው እግዚአብሔር ይመስገን ሰው ምክንያታዊ ብቻ አይደለም ሰው ግብረ ገባዊ ነው ስነ ምግባራዊ ነው
እግዚአብሔር የለም የሚሉም እግዚአብሔር አለ የሚሉም ሁሉም የሚቀበሉት የሥነ ምግባር መርሆ አለ። እግዚአብሔር መኖሩን ሳያምኑ እነኚህ እግዚአብሔር መኖሩን እያመኑ እንዴት አንድ አይነት የሥነ ምግባር መርሆ አገኙ? እግዚአብሔር ግብረ ገብን በሰው ተፈጥሮ ውስጥ ነው የጻፈው። ግብረ ገባዊነት በሙሴ ዘመን አይደለም የተሰጠው፣ ማስታወሻ ነው የተደረገው በአስርቱ ትእዛዛት። ሰው በተፈጥሮ ግብረ ገባዊ ነው። ልብ አድርጉ፣ እንቅልፍ እንኳን የምትተኙት መልካም ስትሰሩ ነው። ስለዚህ የእናንተ ነፃነት ማለት መልካም የማድረግ ነፃነት ነው። ለመተኛትም በጎ መድረክ ያስፈልጋል። ስለዚህ እግዚአብሔር የሰጣችሁ ትእዛዝ ለሱ ክብር ሳይሆን ለእናንተ እንቅልፍ ነው። በሰላም እንድትተኙ ነው። በነፃነት እንድትንቀሳቀሱ ነው። አዎ እግዚአብሔር የሰጠን የግብረ ገብ ህጎች የነፃነት መርሆች ናቸው። ነፃነት መርሆች ናቸው። ሰው ምክንያታዊ፣ ሰው ምን አለ ግብረ ገባዊ። እንደገና ሰው ምንድነው? መንፈሳዊ ነው። ሰው መንፈሳዊ መሆኑን እግዚአብሔርን የሚፈልግ መሆኑን በተፈጥሮ የታሰበለት ነው። እግዚአብሔር ስድስት ቀን ፈጠረና ሰባተኛውን ቀን ባረከው፣ ቀደሰው። ይሄ ቀን ምንድነው ተባለ? ሰንበት ነው ተባለ። ሰንበት ተቀምጠን የምናሳልፈው አይደለም። ሰንበት እግዚአብሔርን የምናስብበት ነው። ሰንበት እግዚአብሔርን የምናመልክበት ነው። ሰንበት የእግዚአብሔርን ፊት በማየት የምናርፍበት ነው። ስለዚህ ገና ከጥንተ ፍጥረት ሰውን በፈጠረው በማግስቱ እግዚአብሔር እሱን ማምለኪያ ቀን አዘጋጀለት። ስለዚህ መንፈሳዊነት፣ እግዚአብሔርን መፈለግ በሰው ውስጥ የተቀመጠ አምሮት ነው፣ የማይሸነግል አምሮት። ግልጽ ነው የምናገረው? እየሰማችሁ ነው? የሰው ልጅ መንፈሳዊ ዝንባሌ እንዳለው ዝም ብላችሁ ስትመለከቱ የሙዚቃ መሳሪያ ሲሰማ ይነቃቃል። የሚጨበጥ ነገር አይደለም ይሄ ነገር። ከዚህ በፊት ሰምቶት አያውቅም፣ ግን ይነዝረዋል። ስዕል ሲመለከት ይደነቃል። ግጥም መስማት ይፈልጋል። በሰው ውስጥ የተቀመጠ መንፈሳዊ አምሮት ነው። አምሮት ነው። መብልና መጠጥ፣ ልብስና መጠለያ መኖርን የተሟሉ አያደርጉም። መኖር ከእንጀራ በላይ ነው። ህይወት ከእንጀራ በላይ ነው። ህይወት ከእንጀራ በላይ ነው። ይሄ ብቻ እንዳይመስላችሁ፣ የትም ዓለም ላይ ብትሄዱ የሚያመልኩት አምላክ ይለያይ እንጂ የማያመልክ ፍጡር የለም። እግዚአብሔር የለም የሚሉ ከዓለም ህዝብ 1% አይሞሉም። እንዴት እነኚህ ሰዎች መላውን ዓለም ይመራሉ? ብዙሃን የተስማማበት እንኳን መንግስት እየሆነ እኮ ነው። ጥቂት ሰዎች ናቸው እግዚአብሔር አለመኖሩን ያረዱን። ከሌላ አርፎ ለምን አይተኙ? የለም እያሉ በየቀኑ ለምን ያስረዳሉ? የለም የሚል ክርክርን የሚያስነሳ በራሱ መኖር ነው። ከሌለም መተኛት ነው፣ ማረፍ ነው። በር ዘግቶ ተማሪ ማሰልጠን አያስፈልግም። የለም ስለሌለ ነገር አይታሰብም። የለምን የወለደ መኖር ነው። እግዚአብሔር ይመስገን። አንዱ እግዚአብሔር የለም ለሚለው ሰው 1975 ዓመተ ምህረት ነው እና እግዚአብሔር የለም ይለዋል። ጎንደር ላይ ነው። ገና አዲስ ትምህርት ነው የሰማው። እሱ የመጨረሻው እውቀት መስሎታል። የመጨረሻው ድንቁርና ነው እግዚአብሔር የለም ማለት ወገኖቼ፣ የመጨረሻው ውድቀት ነው። እግዚአብሔር የለም ያሉ ደርግና ኢህአፓ ነው በአደባባይ የተጋደሉት። እነሱ በሰላም እንዲኖሩ እንኳን እግዚአብሔር መኖር አለበት። እግዚአብሔር የለሶች አብረው ማደር እንኳን አይችሉም። በዓለም ላይ እግዚአብሔር የለም ያሉ ነገስታት በሙሉ ወጣቸውን ይቀምሱላቸው የነበሩ እግዚአብሔር አለ የሚሉ ናቸው።
እግዚአብሔር የሌለሽ በጣም የሚፈሩት እግዚአብሔር የሌለሽን ነው። እግዚአብሔር የሌለው ለክፋቱ ምን ከልካ ያለው? ወገኖቼ ምን ከልካ ያለው? በአደባባይ ነው እግዚአብሔር የለም ያልነው። የአደባባይ ኃጢአት በአደባባይ ንስሐ ያስፈልገዋል። ለዚህ ነው ኢሳው ያልተወራረደው። እግዚአብሔር የሌለሽ ሥርዓት በአደባባይ ሲወድቅ ልባችን ውስጥ ነው የገባው። ዛሬ አለ የሚሉ ግን እግዚአብሔር እንዳለ የማይኖር ህዝብን ያመረት ነው። ለምን? እግዚአብሔር የሌለሽ ሥርዓት ልባችን ውስጥ ስለገባ ነው። እግዚአብሔር ይርዳል። እና ይህ ሰው አዲስ ትምህርት የሰማ መስሎታል። ሰይጣን እንኳን በራሱ እግዚአብሔር የለም ብሎ አይክድም። በሰው ውስጥ የሚናገረው ነው። ሰው ይሄ ሁሉ ውለታ ተውሎለት ህልውናውን መቀበል ይከብደዋል። ወገኖቼ እግዚአብሔር ያግዘን። እና አዲስ ትምህርት ሰማና ሻይ ቤት ቁጭ ብሎ ተማሪ ነው ተሜው ሲለምን አንተ ተሜ ይለዋል። አቤት ምንድን ነው የለመንከው? በማን ስም የለመንከው? በሕያው እግዚአብሔር ስም አለው። እግዚአብሔር እኮ የለም አለው። ተማሪው ቆሞ አሰበ። በጣም አሰበ። ምንድን ነው የምታስበው አለው። አይ አለህ ብለኸው ባይኖር ችግር የለውም፣ የለም ብለኸው ያለ እንደሆነ ግን መግቢያህን እንጃ። ራሱ ሰውየው የነገረኝ ሰውነት የተሰነጠቃል። ያ ሰው የነገረኝ እስር ቤት አገኘሁት አለ። ሰውነት የትርትር አለ። አዎ የለም ብዬው ካለ ምን ሆናለሁ? ያን ቀን ንስሐ ገባሁ አለ። ለማስመሰል ኖርኩኝ። አሁን ደግሞ በእስር ጊዜ ረስተማል። እግዚአብሔር አለ ወገኖቼ፣ እግዚአብሔር አለ። እግዚአብሔር አለ ለኮሚኒስቶች የሚሰጥ ስብከት አይደለም። በእግዚአብሔር ቤትም እግዚአብሔር እንደሌለ ለሚጨነቁ እግዚአብሔር አለ ይባላል። አዎ እግዚአብሔር ማንነቱን በውስጣችን ጽፎታል። ህልውናውን በውስጣችን ጽፎታል። ወገኖች ሰው በልፋቱና በጥረቱ ብዙ ቀዳዳዎችን መድፈን ይችላል። ፍልስፍና፣ ሀብት፣ ችሎታ፣ ዝና፣ መወደድ የማይደፍነው አንድ ተፈጥሯዊ ቀዳዳ አለ። እሱን የሚደፍነው እግዚአብሔርን ማግኘት ብቻ ነው። የተፈጥሮ ቀዳዳን የልፋት ሩጫ አይደፍነው፣ ፍጹም አይደፍነው። በልጅነት ያመንኩኝ በወጣትነት የሰባኪ ሆንኩኝ እያላችሁ እንዳትመኩ። ለእግዚአብሔር ከምታስፈልጉት በላይ እግዚአብሔር ለእናንተ ያስፈልጋችኋል። እሱ ያለ እናንተ ነበር፣ እናንተ ግን ያለ እሱ አልነበራችሁም፣ አትኖሩም። እግዚአብሔርን እየፈራችሁ በእግዚአብሔር ቤት ኑሩ እንጂ እያስፈራራችሁ እንዳትኖሩ። የተሻለ ካገኛችሁ ሂዱ። የተሻለ ከተገኘ መሄድ ነው። ዘመን ሳይባክንባችሁ አይታችሁ ትመለሳላችሁ። እግዚአብሔር ማንንም በእውነት እንጂ በማባበል አያኖርም። እናንተ ልትሄዱ ትወዳላችሁን? ከፈለጋችሁ መሄድ ነው። እግዚአብሔር ግን በራሱ ሕይወተ ባህሪ የሚኖር አምላክ ነው። ለመኖሩ ማንም አስተዋጽኦ አያደርግለትም። እኔም ጠበቃው አይደለሁኝም። ማንም ለእግዚአብሔር ጠበቃ ሆኖ አያስከብረው። በራሱ ክብር ነዋሪ ነው። ያለ እግዚአብሔር የምትሄዱበት ጭልም እስኪልባችሁ ድረስ ያን ጊዜ ነው አማኝ የምትሆኑ። ዛሬም ቀዳዳ የሚታያችሁ ሆነ አላመናችሁም። እግዚአብሔር በአማራጭ ሳይሆን እግዚአብሔር በምርጫ የሚመለክ ነው። በምርጫ የሚመለክ ነው። ዛሬ ዘመኑ የማስፈራራት ክርስትና ነው ያለው። የሚያስፈራራ ክርስቲያን እግዚአብሔርን መፍራት አይችልም። ወደ ዓለም ብመለስ ይሻለኛል፣ የመጣችሁት ከዛ ነው። ይቻላል ወገኖቼ። እንደ ሰው ከማትቆጠሩበት ራሳችሁን እንኳ መቀበል ካቃታችሁ ዓለም ነው። እግዚአብሔር በእናንተና በሞት መካከል አንድ እርምጃ ቀርቶ ሳለ ነጥቆ ነው ያወጣችሁ፣ ከእሳት ትንታግ ውስጥ ነው ያወጣችሁ። ይረሳል እንዴ ወገኖች? ያቀን ከአንድ ሞት አይደለም ከሺህ ሞት አምልጣችሁ ነው የመጣችሁት። እንኳን እግዚአብሔር ሰው ይታዘባል። ለዚህ ጌታ አደግድገን እኮ ነው መኖር ያለብን፣ ተለምነን አይደለም። ለዚህ ጌታ አደግድገን ነበር ማገልገል የነበረብን፣ ተጎትጉተን አይደለም።
فكرو يعلانه كون ما ساسبيانه كون فتصوم لكامنو بما ساسبيان لكزيابير يميكم بركتي اللو بركتي اللو اكزيابير يردان اكزيابير كن براسو كبورن نانتبا تاقلق قلوم اكزيابير ليادينات شوم يفلقات شوم يادينات يادينات اكزيابير انكوان سوايد اللم دنگاییت هچ آنها اون تلن که استاو سال، تم رکت لگزیا بیای رکو، باوه نیم میساف کار، بدیم میساف کار لگزیا بیار، یاره بدیم تو میساف کار لگزیا بیار، بمن رت را چو بازدم مدر لایم که گیتا کبرات، سوچ یه من تا چو لیم سلام تا وسط چو گن کرسو سال، انما ناتچو آن ناوکم لگزیا بیار گن سرالای نیلو. لن يكرب بنا وقنو تشير اني اقل قايي هنكوت ميجا سلاي لي اني خنما من النتي ميكبل السوبتشا سلونا السوبتشا سلونا نو لم يهد باسبم اني مسفرت الام والا يالي مسفرت ميكبلو جيتا بيتشا السوغانو ممتنوني السوغانو بوتاي ان انت ميرا ساتشون بلو او سو بفترتو مكنياتاوي گبره گبایی من فساوی نو. یه بچه ایله مگانو چی؟ سو پتافت رو کنیروش فترات لیویم میاریگو. کنیروش فترات لیویم میاریگو. زد اینی نگرود چالو. سو کنیروش فترات لیویم میاریگو. زد اینی نگرود چالو. من دون ناتون لینی نگروش یه مجموعه با اجندا مفتارونو با اجندا مفتارونو اینجا یه ولادو چاچی نکرده دلنی اینجا یک دیابر کردن ولادو چاچی لک دیابر یک دو منگر نبرو يجزيابير يكرو منغد مو ونم مبارك نو يبارو بو منغد نو جزيابير سيمرتنو سونس وغنو تشي سيمرتنو عبات النت كم ميسايي مبارا للميلو فك انت عباتون عن شيناتو يقولو ميسايي مو يا إزرالهم عبات جزيابير نو شو متنو سو انيا قني جزيابير عجن دوشن دي كالان ميبالو ميسر قوش رجوم هاو يتساساتو ولا جوش لنورو يچلالو يتساساتو فطور قني اللب نیا یک زیادی کردن. سلامونی سرکوش لیجنو، داویدی سرکوش لیجنو. زیادی فلگانی تاریک آتش نیم دست او. زیادی مسکن. تاریک آتش من میون. زیادی گودایو کزاری اشیت آتشنگارنو. نیا گات آمی فردا شد دنم. باگ گات آمی ود زیادی معلومت تانم. باگات آمی ازیم لرلال تولرنم باگات آمی زاری ختگینن بچو بیت سبوت آل تفسترنم اگزیابیر یهینن هولو نگر سیادرگ بالم ساساتنم ولا جو چاچون سیمر آل تساساتن اتم مرو ولا جو چاچون اتم مرو اگر آچون سیمر اگزیابیر آل تساساتن کلم آچون سیمر اگزیابیر آل تساساتن زیابیر گار تسمام توله منو یه سه تنن مکابل اسفل لگات اسفل لگات یه نان تو ولادو چیز میگیم مگر چیز میگیم زیابیر راسو کنی مرد الله چو راسو زیابیر نی مرد الله چو من علبات نان تو تونو نان تو تونو یه نبوسولی جو مهند مثمر تارالله گن متاد زیابیت میتیم دیز تبکات چون زیره فتران آیر لمس سالم قابل تبکانو زیابیر آلت ساساتر لرن نسوم میشلو بدن لینیا یا کم اچنن زیابیر مسکن باجن دافت روند زیابیر ماله سون به ملکات چنن دم ساله چن نفتار لیلا اون فتران بولو یون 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 نیارو سون سیفات رگن زیابیر کم ماله
በስላሴነቱ መከረ እግዚአብሔርም አለ አንድ ድምጽ ነው ሰውን በመልካችን እንደምሳሌያችን እንፍጠር ስላሴ ያሉ አብ ወልድ መንፈስ ቅዱስ ስለዚህኛ የማን አጀንዳ ነው የእግዚአብሔር አጀንዳ ነው የመለኮት እቅድ ነው ከዚህ በላይ ምንም ያስተሳሰታል ወገኖቼ የምትኖሩበትን ቦታ ሁሉ ወስኖታል የምትኖሩበትን ዘመን ሁሉ ወስኖታል ለእናንተ መጨረሻችሁ ሞት አይደለም ሰማይ ነው እግዚአብሔር ይመስገን መጨረሻችንኛ ሞት አይደለም መጨረሻችን ሰማይ ነው መጨረሻችን የታረደልን ጌታ ማየት ነው ይሄ ብቻ አይደለም ሰው ልዩ የሚያደርገው በተግባር መሰራቱ ነው እግዚአብሔር በዝምታ የፈጠራቸው ፍጥረታት አሉ መላእክት በዝምታ የተፈጠሩት ነፋስ እሳት እነኚህ ሁሉ በዝምታ ነው የተፈጠሩት እግዚአብሔር በዝምታ መፍጠር ይችላል ዝም አላት በሉ እግዚአብሔር በዝምታ ይሰራል በቃል የተፈጠሩ ፍጥረታት ደግሞ አሉ ይሁን ይያለ ያመጣቸው እግዚአብሔር በቃሉ የሚፈጥራል ያዛል ሰው ግን በተግባር ተፈጠረ እግዚአብሔር ሰውን ለመፍጠር ሲሰናዳ ከምድር አፈር ምን አደረገው የሚለው አበጀው ነው የሚለው ይሄ ዛሬ በላያችን ላይ የምናገኘውን ቅርጽ እግዚአብሔር ከአፈር አበጃጀው እፍ ብሎ ካፈረነት በስትንፋሱ አነሳው እግዚአብሔር ይመስገን እሱ በስትንፋሱ ካላስነሳ እኛ አፈርን አፈር ለአፈር ምንር መጠመጥን ስለዚህ ያ ከምድር አፈር የተፈጠረው ሰው ያ በተግባር የተፈጠረው ሰው እግዚአብሔር ምን አለው አዳም አለው አዳም ማለት አፈር ማለት ነው አፈር ማለት ነው እግዚአብሔር ይህንን ውድ ሰው ካፈር ፈጠረው አፈርንም እግዚአብሔር ማክበር ይችላል ከከበረው ወርቅ ቢሰራን አዎ በላዩ ላይ ይሄን ያህል 80 ኪሎ ወርቅ ስላለ ነው ይባላል እግዚአብሔር 80 ኪሎ አፈሩን ክቡር አለው እግዚአብሔር ክቡር ያለውን ማንንም ወራዳ ስለማይለው እግዚአብሔር ይመስገን ሸክላም ክቡር ነው እግዚአብሔር ክቡር ካለ ይህንን ከአፈር ያበጀው ሰው ብሎ ጠራው ሰው ምን ማለት ነው ሰው የሚለው ድምጽ ሰው የሚለው መጠሪያ የወንድ የብቻው የሴት የብቻ አይደለም የወንድና የሴት መጠሪያ ነው ሰው ማንነትን ቁመናን ስሪትን የትመጥንም ያመለክት ነው ሰው በኃጢአት በወደቀ ጊዜ ልጅ መባሉ ተሽሯል ሰው መባል ግን አልተሻረም ስለዚህ ሰው መባል ጽኑ ማዕረግ ነው ጽኑ ማዕረግ ነው ሰው መባል ሰው መባል ምንድነው ጽኑ ማዕረግ ነው ሰው የሚለው ቃል ሰው የሚለው ቃል ሰባት ማለት ነው ሰባት ከሚል ቃል ይወጣ ነው ምክንያቱም ሰው በተፈጥሮ ከአራቱ የሥጋ ባህሪያት ከሶስቱ የነፍስ ባህሪያት የተፈጠረ ነው ስለዚህ ሰው የአራቱ ባህሪያተ ሥጋና የሶስቱ ባህሪያተ ነፍስ ውሁድ ነው ስለዚህ ሰው ሰባት መባሉ ትክክል ነው አራቱ ባህሪያተ ሥጋ ምንድናቸው ነፋስ ውሃ መሬት እንደገና እሳት ነፋስ እሳት ውሃና መሬት እነኚህ አራቱ የሥጋ ባህሪያት ናቸው ሶስቱ የነፍስ ባህሪያት የሚባሉት
ማሰብ መናገርና ሕያው ሆኖ መኖር ነው ወይም ዘላለማዊነት ነው ማሰብ መናገር ዘላለማዊነት ሕያውነት ነው የስጋ መገኛው ምድር ነው የነፍስ መገኛው ደግሞ ሰማይ ነው ሰው አፈር ነው ስለዚህ ሰው ነፍሱ ከስጋው ስትለይ አፈርነቱ ብቻ ወደ መሬት ይወርዳል አራቱ ባህሪያተ ስጋ ምንድነው አለ ነፋስ እሳት ውሃ እነኚህ ሶስቱ ይለያሉ አንዱ መሬትነት ወደ መሬት ይመለሳል ነፋስነትም ይሄዳል ውሃም በውስጡ አለ አይደለም የሚበዛው ውሃ አይደለ የሰው ውስጥ ያለው እሱም ይሄዳል ሙቀትም ይከዳል አፈር ግን ወደ አፈርነት ይመለሳል የሁሉም መጨረሻው መገኛው ነው የሁሉም መጨረሻው መገኛው ነው ወገኖቼ የሁሉም መጨረሻው መገኛው ነው የስጋ መጨረሻው መገኛው አፈር ነው የነፍስ መጨረሻው መገኛው ማን ነው እግዚአብሔር ነው ለዚህ ነው ሰዎች በዘመናቸው ሁሉ አምጠው ይኖሩና መጨረሻን ሳለመባት ይፈልጋሉ ምክንያቱም የሰው መጨረሻው መገኛው ነው ዘፋኞች ይዘፍኑና መጨረሻ ላይ ለእግዚአብሔር መዘመር ይፈልጋሉ የሰው መጨረሻው መገኛው ነው መጨረሻ የምትፈልጉትን ዛሬ ለምን ታጡታላችሁ? የድሚያችሁን እንጥፍጣፊ የምትሰጡትን የድሚያችሁን አስኳል ለምን አትሰጡትም? እግዚአብሔር ይርዳል። ሰው የሰባት ነገር ቅምር ነው። ሰው የሰባት ነገር ውህድ ነው። ስለዚህ ሰባት መባሉ ትክክል ነው። እግዚአብሔር ይመስገን። በሚቀጥለው ሳምንት ከዚህ ተነስተን በደም እናብራራለን ይሄንን ደግሞ አለን ምንድነው ይሄ ሰባትነት አው ክርስቶስ ለምን ሰው ሆነ ስንል አስቀድመን የሰውን ተፈጥሮ ማየት አለብን ውድቀቱ እንደከፍታው ነው ይሄው ከፍ ያለ የምናየው የሰው ተፈጥሮ ሲወድቅም ከፍ ያለውን ያህል ነው ለዚህ ነው ከፍ ይበላ አወዳደቁ እንዲመች ይባላል በጣም ከፍ ባለ ቁጥር አወዳደቁ የከፋ ነው የሚሆነው ሰው አወዳደቅ የከፋው ለምንድን ነው ስንል ያለልክ እግዚአብሔር ከፍ ያደረገው ፍጡር ስለነበረ ነው እግዚአብሔር ይመስገን ነበር እንደማስቀርቶልናል ጌታ መጣና ይሄንን የወደቀ ባህሪ ገንዘብ አደረገው ከኔ ጋር ነው ይሄንን የወደቀ ባህሪ ገንዘብ አደረገው ሰው ሆነ ከመቤታችን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ፍጹም ሰው ሆነ ባህሪያችንን ተዋህዶት አነሳው እግዚአብሔር ይመስገን ሳምንት እንቀጥለዋለን ክብሩ ለአምላካችን ለእግዚአብሔር በረከቱ ለኛና ለህዝባችን ይሁን አቤቱ አምላካችን ሆይ እናመሰግናለን እስራኤል ቅዱስ መድኃኒታችን ቅንታን በአንተን ከፍ እናደርጋለን አቤቱ ግሩምና ድንቅ አድርገህ ስለፈጠርከን ስለሰራህን ታላቁ ስምህ ይባረክ እንዳንተ ቸር የለም እንዳንተ መሐሪ የለም እንዳንተ ይቅር ባይ የለም እንዳንተ ተቀባይ የለም እንዳንተ ልበ ሰፊ የለም እንዳንተ በመልካም ቃል የሚያጽናና የለም እንዳንተ አድራሻ ለውጥ የሚሰጥ የለም እንዳንተ እንደገና የሚፈጥር የለም ጌታ ሆይ ማለዳ ስለሆነው ፍቅርና ቸርነት ክብር ምስጋና ለአንተ ይሁን አሜን ጌታ እግዚአብሔር የዘላለም ቅዱስ ሆይ እጅግ የምታስፈልገን አምላክ ነህ ያላንተ መኖርም ማሰብም ማቀድም አንችልም ጌታ ሆይ ያላንተ መኖር ሲታሰብ ጨለማ ነው ያስፈራል ጌታ እግዚአብሔር ካንተ ውጭ መድረሻ መገስገሻ ካንተ ውጭ ህይወት ምዕራፍ ማጠቃለያ መልካም ግብ የለም ጌታ ሆይ አንተው ጋር ኑረን አሜን ፍጻሜያችን በቤትህ ይሁንልን አሜን
እየፈራን እየተገዛን ለያመለክን እየሰገድን ለ አንተን ይያላቅን እንድንኖር ጌታው ይርዳን አማራጫችን ዛውን ምርጫችን ሆንልን ሁሉንም እትይ ጌታው ዘመናችንን በህያውነት ባርከው አሜን የሰጠህንን ሀገርና ምድር የሰጠህንን ወገንና ዘመድ ሁሉ ባርክ አሜን አገልግሎታችንን በመንፈስ ቅዱስ ጸጋ አስምር አሜን ለመምጣጥቀን ዝግጁ አድርገን በአንዱ ልጅ በኢየሱስ ክርስቶስ በርሱ ያለ ክብር ጽን ላንተ ይገባል ከርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለም አሜን